መካቴ ክርስትና ያስፈልጋል? የማንስ ተግባር ነው? መካቴ ክርስትና የመጋቢ ብቻ ስልጣን ነውን? የባለ አምስቱ ቢሮዎች ወይም ከአምስቱ የሶስቱ ባለ ቢሮዎች ሰዎች ብቻ ስራ ነው? እነሱ ራሳቸው ከሳቱና ካሳቱስ? በእኛ ስላለ ተስፋ መልስ የመስጠት እውነትን የመመከት ስህተትን የመግለጥ ክርስትና ከውስጥም ከውጭም ጥቃት ሲደርስበት የእምነትን ጋሻ አንግቦ የቃሉን ሰይፍ ይዞ የመቆም ተግባር የክርስቲያን ሁሉ አገልግሎት ነው ወይስ የጥቂት ለይቃን መጋቢዎች ብቻ ስልጣን ነው? ጤና ይስጥልኝ። ዘላለም መንግስቱ ነኝ። ከዚህ በፊት እኔም ሌሎችም ስለገለጥናቸው የሐሰት ትምህርቶቹ ኃይሉ ዮሐንስ ይህንን ብሎ ነበር። እነዚህ ማንም የማይሰማቸው ሰሚነት የሌላቸው የስም ማጥፋት ሚኒስትሪ ሊከፍቱ የሚንቀሳቀሱ የትም ቦታ አገልግሎት ተጋብዞ የማያውቁ አንድ ትምህርት ጀምሮ መጨረስ የማይችሉ የሚችሉት የስም ማጥፋት ብቻ ነው ይችላሉ። አሁን ደግሞ ስህተቶቹን የሚነግሩትን ሰዎች ለመናገር ዮናታን አክሊሉም ደግሞታል። እቅበተ እምነት የማን ስራ ነው? የማን ኃላፊነት ነው የሚለው ነገር በእኔ እምነትና መረዳት እቅበተ እምነት ለምሳሌ ጳውሎስ ያቀባቸው የተከላቸውና የመገባቸውን ቤተክርስቲያኖች ነው። እቅበተ እምነት የመጋቢዎች ስራ ነው ብዬ ነው የማምነው። የመጋቢዎች? አዎ። ኦኬ። ለምንድን ነው ይሄንን ብለ የምትለኝ ከሆነ እቅበተ እምነት የሚለውን አገልግሎት ለማገልገል ስፒሪቹዋል አውቶሪቲ ያስፈልጋል። ነገርየው ከታች ወደ ላይ የሚመጣ ጉዳይ ሳይሆን ከላይ ወደ ታች የሚመጣ ጉዳይ ነው። ሁለቱን ብቻ ለናሙና አቀርባለሁ እንጂ ሌሎችም ለምሳሌ ሄኖክ መንግስቱ፣ በላይ ሽፈራው፣ ሌሎችም ጥቂት ይሄንን ሐሳብ ብለውታል። ካድሬ ጋዜጠኞችም ይሄንን አራግበውታል። እነዚህን ሁለቱን ኃይሉ ዮሐንስን እና ዮናታን አክሊሉን ምን ያመሳስላቸዋል? ጥቂት ሰምተን እንመለስ። ማህበራዊ ሚዲያ ካለው ካነሳውት ጎን ለጎን ዛሬ ሁሉም ሰው የቅበተ እምነት አገልጋይ ነኝ እያለ ነው ማህበራዊ ሚዲያ ላይ፣ የተማረውም ያልተማረውም። እና ሁሉም አቃቢ ሆኗል። የቅበተ እምነት አገልግሎት መልኩ ይህ አይመስለኝም። ኢትዮጵያ ቤተክርስቲያን ውስጥ በጣም የምናቃቸው ቅበተ እምነት አገልግሎት ውስጥ የቆዩ ትላልቅ ሰዎች አሉ። እነ ዶክተር ተስፋዬ ለበሬ፣ እነ ጳውሎስ በፍቃዱ፣ እነሱ አገልጋይ ሲሳደቡ ወይም በዛ መልኩ ሲያቅቡ አይቻላቅም። ግን ቲክቶክ ላይ ምንትም ላይ መጥቶ የሚያወሩ ራሱን እንደ እቅበተ እምነት ነው የሚያዩ። እና እቅበተ እምነት በኢትዮጵያ ቤተክርስቲያን አገልግሎቱ ምንድን ነው? ዛሬ ያለውን የእቅበተ እምነት አገልግሎት እንዴት ታይዋለ? አንተስ ከመጽሐፍ ቅዱስ አኳያ እቅበተ እምነትን እንዴት ነው ዲፋይን የምታደርገው? በመሰረቱ በጣም አስፈላጊ በጣም ጠቃሚ አገልግሎት ነው የእቅበተ እምነት አገልግሎት፣ ምንም ጥያቄ የለውም። ይሄን የሐዋርያው ጳውሎስ አብዛኛዎቹ መልእክቶች እቅበተ እምነትን መሰረት ያደረጉ ናቸው። የስህተት ትምህርትን ከመከላከል አንጻር የጻፋቸው በጣም ብዙ መልእክቶች አሉት። ነገር ግን እቅበተ እምነት የማን ስራ ነው የማን ኃላፊነት ነው የሚለው ነገር በእኔ እምነትና መረዳት እቅበተ እምነት ለምሳሌ ጳውሎስ ያቀባቸው የተከላቸውና የመገባቸውን ቤተክርስቲያኖች ነው። እቅበተ እምነት የመጋቢዎች ስራ ነው ብዬ ነው የማምነው። የመጋቢዎች? አዎ። ኦኬ። ለምንድን ነው ይሄንን ብለ የምትለኝ ከሆነ እቅበተ እምነት የሚለውን አገልግሎት ለማገልገል ስፒሪቹዋል አውቶሪቲ ያስፈልጋል። ነገርየው ከታች ወደ ላይ የሚመጣ ጉዳይ ሳይሆን ከላይ ወደ ታች የሚመጣ ጉዳይ ነው። ለምሳሌ እኔ አሁን በእኔ መረዳትና እምነት እምሰማቸው ልክ አይደለም ሲሉኝ እምሰማቸው የማዳምጣቸው ሰዎች አሉ። በእግዚአብሔር እውነት በክርስቶስ ኢየሱስ የመንግስቱ ስራ በህይወትም በስራም የተፈተኑ ኖረው ያሳዩ ክርስትናን ተናግረውት ብቻ ሳይሆን አድርገው ያሳዩ በፍሬያቸው የተገለጡ አባቶች አሉ። ከዚህ አንጻር እቅበተ እምነት የሆነ ሰው ሲያናድድ ስትጠላው ልክ ይሄ የጥላቻ መደበቂያ አይደለም። አሁን በብዛት የምታየው እንደዚህ አይነት ነገር ነው። ልክ ስትጠላው ወይም ሲያናድድ ካልተመቸ የሆነ መጽሐፍ ከሼልፍ ላይ ታወርድና የምትናገረው አይደለም። በመጀመሪያ ውጤት አመጣበታለሁ ወይ
ውጤታ መጣበታል ወይ ምን ልፈልጊ ነው ለምሳሌ የራይ መጽሐፍን ስትመረቀት በኤፌሶን ላለው መልአክ እንዲህ ብለህ ጻፍ ይላል በሰርምኔስ ላለው መልአክ እንዲህ ብለህ ጻፍ ለጴርጋሙን መልአክ እንዲህ ብለህ ጻፍ ያ መልአክ የሚለው የቤተክርስቲያኒቱ መሪ አስተዳዳሪ አለቃ ማለት ነው ከዚያ አንጻር ለምሳሌ ሐዋርያ ሳይሆኑ ሐዋርያት ነን ያሉትን መርመረ ፈትነህ ፈትሸ ሐሰተኞች ሆነው እንዳገኛቸው አውቃለሁ ይላል ያንን የመመርመር የመፈተሽ ስራና ኃላፊነት የቤተክርስቲያኒቱ መጋቢ ኃላፊነት እንደሆነ ተመለከታል ስለዚህ ማን የተከለው ነው ማን የሚያቀው ከንግግር ባለፈ ውጤት እስታመጣበታል ወይ አትልልቅ ጥያቄዎችን ያነሳል ብዬ ተጠብቄ ነበር ከመጽሐፍ ቅዱስ አንጻር ሐሳቦችን አንስቶ ይሞግተዋል ብዬ ነበር የተጠበቁት ግን ማስተዋቂያና ማስተዋቂያ ሆኖ ዘጫል ስራ እንዳጣ መንኩሴ ቆቀ በመስፋት እንዲህ ነው አሳፋሪም አሳዛኝም ሁኔታ ነበር በጉዳዩ ላይ በኃይሉ ዮሐንስ አሳች ትምህርቶች ላይ መነጋገር አይችልም ነበር ወይም በዋናው በመጽሐፍ ቅዱሳዊው የስነሰብ ጉዳይ ላይ ወይም ነገረ ክርስቶስ ላይ መነጋገር አይችልም ነበር ይችሉ ነበር ግን ያ የሚጠይቀው ነገር አለ ምርመራ ይጠይቃል ብርበራ ይጠይቃል ፍተሻ ይጠይቃል ካሳውን ደግሞ ለዚያ ቁፋሮ ጊዜም አቅምም ያለው አይመስልም ቢያንስ እንዳልሆነ አረጋግጧል በዚህ ማስጠንቀቂያ ጉዳይ ላይ ነው ካሳውን ለማና ኃይሉ ዮሐንስ የተላገዱበት እነዚህ ማንም የማይሰማቸው ሰሚነት የሌላቸው የስም ማጥፋት ሚኒስትሪ ከፍቶ የሚንቀሳቀሱ የትም ቦታ አገልግሎት ተጋብዞ የማያውቁ አንድ ትምህርት ጀምሮ መጨረስ የማይችሉ የሚችሉት የስም ማጥፋት ብቻ ነው ችሎት በመካቲ ክርስትና ወይም ክርስቲያን አፖሎጂቲክስ ዙሪያ የሚሰሩ ሰዎች ታዋቂዎች ሊሆኑ ይችላሉ ላይሆኑም ይችላሉ አንዳንዶቹ ከታወቀ የስነ መለኮት ተቋም በአፖሎጂቲክስ ላልተመረቁም በቂ እውቀት የላቸውም ይሆናል መካቾቹ ከሚያዩት የሐሰተኞች አሳችነት የተነሳ ስሜታውያን ወይም ቁጡዎች ሊሆኑ ይችሉ ይሆናል የሚጠቀሟቸው ቃላትን በመቀስ የተከረከሙ በመላጋ የተላጉ ባሸዋ ወረቀት ወይም በብርጭቆ ወረቀት የለሰለሱ ላይሆኑና እንዲያውም ሻካራና የሚጎረብጡና የሚቆረቁሩ ሊሆኑ ይችላሉ እነዚህ ሰዎች ትልልቅ ስመጥር ለአቅመ መጋበዝ ወይም አቅመ መጋቢነት የደረሱ የሚባሉ ሰዎች ስላልተናገሩትና ዝም ስላሉ ደፍረው የሚናገሩ ስለጠፉ አንዳንዶቹም ጭራሽ ስለተባበሯቸው ክፍተቱን እየሸፈኑ ይሆናል ታዲያ መናገራቸው ሐሰተኞቹን የሚያስቆጣ ከሆነ ለአቅመ መጋበዝ ወይም ለአቅመ መጋቢነት የደረሱ ትልልቅ ሰዎች እስኪገኙ ድረስ ዝም ማለት አለባቸው እውነት መካቴ ክርስትና የማን ተግባር ነው ዝም እንዲሉ የሚፈልጉ አሳቾች ዝምታቸውን የፈልጉበት ምክንያትስ ምንድን ነው? ውሃ ሽቅብ አይፈስማ። አየ መንፈሳዊ ዓለም ስርዓት አለው አካሄድ አለው። ስለዚህ በኔ እምነት በተምነት ስራ የቤተ ክርስቲያን መጋቢዎች ስራ ነው የአባቶች ስራ ነው ለዚህ ጉዳይ ሪስፖንሲብል የሆኑ መንፈሳዊ አውቶሪቲ ያላቸው ሰዎች ስራ ነው። ከዚህ ውጪ ያለው ትችት ነው። ትችትና አቅበተ እምነት ደግሞ ይለያያሉ። ለምሳሌ ጳውሎስ ለቆሮንቶስ ቤተክርስቲያን ሲጽፍላቸው ከአባቱ ሚስት ጋር የተኛለ አለ አይደል? እና ጳውሎስ እህቱንም ቢያገኝ አይምርም አይልም። የሰዎችን ስብዕና በሚያቆሽሽ በሚያጎድፍ መልኩ አይናገርም ጳውሎስ because he is responsible person መጋቢ ነው። የተከላት ቤተክርስቲያን ነች አይደል? የአቅበተ እምነት ዋናው አላማ ደግሞ ማቅናት ነው ማስተካከል ነው አይደል? መክሰስ አይደለም ማፍረስ አይደለም መገሰጽ ነው። እግዚአብሔር የሚቆጣ የሚቀጣ አምላክ ነው። እግዚአብሔር ግን የሚከስ አምላክ አይደለም። የከሳሽነት ባህሪ አታይበትም እግዚአብሔር። ለምን? ክስ አላማው ዲስትራክት ማድረግ ነው ማፍረስ ነው። መገሰጽና መቆጣት ግን ማቅናት ነው መመለስ ነው። ጴርጋሞን ላይ የምትመለከተውም አንዱ ጉዳይ ይሄንን ነው። በብዙ ቤተክርስቲያኖች ጉዳይ ላይና ይሄ ስፒሪቹዋል አውቶሪቲ ካላቸው መጋቢ ከሆኑ በቤተክርስቲያን በፍሬም በስራም ከተመሰከረላቸው ሰዎች ውጪ ያለውን እንደ ቅበተ እምነት ለመቀበል ይቸግረኛል። እንደ ትችት እና ስድብ እንደ ተቃውሞ ቀበሏል።
ሁለት ጥያቄዎችን አነሳለሁ። ትልቁ ጥያቄ መካቴ ክርስትና ያስፈልጋል ወይስ አያስፈልግም የሚለው ነው። ሁለተኛውና ቀጣዩ ጥያቄ ማን ይመክት ማን ስህተትን ይግለጥ የሚለው ነው። ለመጀመሪያው መካቴ ክርስትና ያስፈልጋል ወይስ አያስፈልግም ለሚለው አጭሩ መልስ ያለ ምንም ጥርጥር ቃሉም የቤተ ክርስቲያን ታሪክም እንደሚያስተምሩት መልሱ ያስፈልጋል ነው። ያውም ጮክ ያለ ያስፈልጋል ነው። ለሁለተኛውና ማን ይመክት ማን ስህተትን ይግለጥ ለሚለው ጥያቄም መልሱ በቃሉ ውስጥ ይገኛል። ኃይሉ ዮሐንስና ዮናታን አክሊሉ በግልጽ ማንም ክርስቲያን ስህተታቸውን ወይም ስህተትን መግለጥ እንደማይችልና ስልጣን እንደሌለው ተናግረዋል። ኃይሉ ዮሐንስ ሰው መንፈስ ነው የሚል የቃለ እምነት ስህተት አስተማሪ ነው። ሰው ሁሉ የእግዚአብሔር ፍጡር ሳይሆን የእግዚአብሔር ልጅ ነው የሚል ዩኒቨርሳሊስት የሆነ ሰው ነው። ይሄ ሙሉ ዝርዝር አይደለም። ዩኒቨርሳሊስት ማለት ሰው ሁሉ ይድናል፣ የማይድን የለም የሚል ትምህርት ነው። ቃለ እምነት ወይም ወርድ ኦፍ ፌት ደግሞ የምትናገረው ቃል ልክ እንደ እግዚአብሔር ቃል ሁሉ የመፍጠርና የማስገኘት ኃይል ስልጣን አለው የሚል የስህተት ትምህርት ነው። ኃይሉ ዮሐንስ ልክ ያለፈ የገዘፈ የራስ ግምት ያለው ሰው ነው። በእንግሊዝኛ የተለያዩ ሕክምናዊ የባህሪ ገላጭ ቃላት አሉ። ሜጋሎሜኒያ፣ ናርሲሲዝም፣ ኤጎቲዝም፣ ኤጎይዝም ወዘተ ሌሎችም አሉ። ኃይሉ ዮሐንስ ከትምህርቶቹ ስህተቶች ባሻገር በእነዚህ ነገሮች የተለከፈም ይመስላል። ልሳሳት እችላለሁ፣ ግን በሕክምና በስነ ልቦና ጠቢብ ቢታይ ልክ ልሆንም ይችላል። ይህንን ያልኩት ከተናገራቸው ነገሮች በመነሳት ነው። ከዚህ በፊት ኑፋቄና ልክ ያጣ የራስ ግምት ባልኩት ቪዲዮ ውስጥ ጳውሎስ ፍቃዱ የእግዚአብሔር ልጅ የተሰኘውን ትልቅ ሥራ የሆነውን መጽሐፉን ለእሱ ምላሽ የጻፈው እንደሆነ ተናግሯል። ኃይሉ የእግዚአብሔር ልጅ የተሰኘውን መጽሐፍንና ጳውሎስ ፍቃዱን የምታውቁ ሰዎች ይህንን ምን ትሉታላችሁ? ሜጋሎማኒያ ወይም ኤጎቲዝም አይደለም? ኢየሱስም ሆነ እኛ የእግዚአብሔር ልጆች አንድ አይነት ልጅነት ነው ያለን። ሶስት አራት አይነት ልጅነት የለም። ሁለት ሶስት አይነት ልጅነት የለም። ኢየሱስ ክርስቶስ ልጅ ሆኖ እኛ ልጅ በሆንበት አይነት መልኩ ነው። አለበለዚያ ክርስትና ልክ አይደለም። ባይ ዘ ወይ አንድ የምነግራችሁ ነገር እነዚህ አሁን ክርስቶሎጂ ጻፍኩ እንደዚህ እንደዚህ የሚሉ ሰዎች በሙሉ ከኛው እየሰሙ የኛኑ ትምህርት ጠመም ጠመም እያደረጉ ሳንቲም ይለቅሙበታል። ዳስ ክሬድ ይቻላል። ዴ ኮሌክት ማኒ ማይ ፍሬንድ። እኔ ጥያቄ ያለኝ ምንድነው መጽሐፉን የሚጽፉት በኃይሉ ዮሐንስ ላይ ስለሆነ ለምን ብሩን አያካፍሉኝም? ጥያቄ ይሄ ነው። እግዚአብሔር ምስክሬ ነው። ለምን መጽሐፍ ለመጻፋቸው ኃይሉ ዮሐንስ የሚባለውን ሰውዬ መሰዊያ ላይ አጋድመው ለመሻገር ገንዘብ ላይ ሜክ ለማድረግ ከሆነ ገንዘብ እየሸጡ ነው መጽሐፍቶቻቸውን። መጽሐፉ ለእኔ ኢት ዳዝንት ሜክ ሴንስ ማይ ፍሬንድ። እኔ ያን መጽሐፍ ለሚያነቡት አዝንላቸዋል። በተለይ የወርድ ኦፍ ፌዝ ሰው ሆኖ ያንን መጽሐፍ የሚያነብ በጣም አፍራሉ። ለምን ብትሉ የወርድ ኦፍ ፌዝ ቫሊዩ አለን እኮ እኛ። ወርድ ኦፍ ፌዝ የሚባል ቫሊዩ አለ። ወርድ ኦፍ ፌዝ እኮ ዋናው አንኳሩ ነገር አይደንቲቲ ነው። አይደንቲፊኬሽን ኦፍ ክራይስት ኢደብሉ ኬንየን ብራዘር ሄገን ኮፕላንድ ሁሉ የሚነቀፉት በዚህ ጉዳይ ነው። ይሄ ታዲያ መጽሐፉ አይደንቲቲ የሚባለውን አፈር አበላ፣ እግዚአብሔር አትመስልም፣ አንድ አይደለህም የሚለውን መጽሐፍ እንዴና አንድ የወርድ ኦፍ ፌስ መጽሐፍ ይሄንን ገዝቶ የሚያነቡ አዩ ወርድ ኦፍ ፌት ዩ መስት ቢ ኪዲንግ ዩ ጋታ ቢ ኬርፉል። ከእንደዚህ አይነት ሰው ጋር የእንደዚህ አይነት ሰው መጽሐፍ ወደ ቤታችሁ ማምጣት የለባችሁ፣ መተባበርም የለባችሁ። እኔ ጥያቄ ጸሐፊው ግን መጽሐፉን የጻፈው ሰውዬ እንደዚያ መጽሐፍ ጽፎ አንታጎናይዝ ለማድረግና የሆነ የሰውን አይዲያ ለመተቸትና ገንዘብ ለመልቀም የሚሄዱ ሰዎች ገንዘቡን ለመሸር አያደርጉኝም። እግዚአብሔር ምስክሬ ነው። እኔም እኛም ያስፈልገናል ትንሽ ሳንቲም። ለምን ገንዘባዎች ገንዘቡን ያን የሚጽፉት አይዲያውን ራሱ ከዛ ፊት ሰምተውትም አያውቁም። ክርስቶሎጂ የሚለውን ቋንቋ የእግዚአብሔር ልጅ ምን ማለት እንደሆነ ራሱ ከዛ ፊት ከመቼ ወዲህ ለመሆኑ ስለ ክርስቶሎጂ የእግዚአብሔር ልጅ ና የሚባል ቋንቋ እኛ ይዘን ባንወጣ ኑሮ ምን ሰምታችሁ ታውቃላችሁ? ይህን ሃይማኖተኞቹ በእኔ ምክንያት መጽሐፍ የጻፉ ሰዎች ከትህትና ጋር የምጠይቀው ነገር ብሩ ሊያካፍሉኝ ይገባል። ለምን በእኔ ምክንያት ነው መጽሐፉን የጻፉት ማለት ነው። ጭፍጭፍ ካደረክ በኋላ ሳንቲም ካገኘ በኋላ አትሊስት ሼር ዳት ማኒ ሼር አድርጉ። ሰዎቹንም ያው ገንዘቡን ሼር የመጽሐፉን ሽያጭ ሼር እንዲያደርጉ ገንዘቡን እንዲያካፍሉ ንገሩ።
የምታቋቸው ሰዎች ይጋራ ሼር ደ ማኒ እንዴ ኦል ደ ማኒ እንዴ ነው እና እነሱ ጋር የሚገባው ምክንያቱም የወርድ ኦፍ ፌስ ቲቺንግን በማጣጣልና በመሳደብ የተጻፈ መጽሐፍ ፖይንቱና ሐሳቡ ከኛ ተወስዶ በተለይ ከኔ ተወስዶ ከተጻፈ ስሜ ባይጠራም አትሊስት ለኔ ስለሆነ የተጻፈው አንደኛ ምን ያህል እንደሚፈሩኝና ምን ያህል ጃይንት እንደሆንኩ ለነሱ የሚያሳይ ሰው መቼ የማይፈራውን ሰው ዝም ብሎ ተነስቶ ይጽፍበታል ብዬ አላስብም። ለነሱ እኔ ማስፈራሪያቸው ነኝ ማለት ነው። በጣም ያከብሩኛል ይፈሩኛል ማለት ነው። ኃይሉ ራሱን በራሱ ስልቻ ጥቅስቅ አድርጎ የሞላ ሰው ነው። ስልቻው ምርሱ ነው፣ እህሉ ምርሱ ነው። ራሱን በራሱ የሞላ ሰው ነው። እንዳልኩት ባኪም ቢታይና ዳያግኖስ ቢደረግ መድኃኒት ላይ የሚሆን ሰው ነው። ሌላው ይህ ሰው ኃይሉ ራሱን የገለጠበት ባዕድ ቅይጡ ወንጌል የተሰኘው ዘጋቢ ቪዲዮ በወጣ ጊዜ አፈፍ ብሎ ከተነሱት አንዱ ሰው እርሱ ነበር፣ ኃይሉ ዮሐንስ። ተነስቶም በእኔ ትምህርት ላይ የተሰራ ቪዲዮ ነው፣ ገንዘብ ከፈለጋችሁ ለምን እንድናዋጣላችሁ አትነግሩንም ብሎ ነበር። አሁን ያን የመሰለ ያንን የሚያህል በጥንቃቄ የተዘጋጀ ዘጋቢ ስራ በእኔ ላይ ነው የተሰራው ሲል የመቀወስ ነገር አይደለም። ወደ ማስፈራሪያው ስመጣ አንዳንዶቹ ጥሬነታቸውን የሚያሳይ ነው። እዚያ እንደጻፍኩት እንዲህ ያለ ነገር የሚያደርጉ ሰዎች እነማን ሊሆኑ እንደሚችሉ ላሳይ ሞክሬያለሁ። አንድ አምስት አይነት ሰዎች ናቸው ብያለሁ። አንዳንዶቹ የወንጌሉ ነጋዴዎችና ሸቃጮቹ ራሳቸው ናቸው። ሌሎቹ አላዋቂዎች ናቸው፣ ጭፍን ተከታዮች፣ ቃሉን የማያውቁ የሰው ተከታዮች። እነዚህ በጣም የሚያሳዝኑ ምስኪኖችና ላለማደግ ቆርጠው ድንቁርና ትምህርት ቤት የተመዘገቡ ተማሪዎች ናቸው። እነዚህ ሰዎች ያልገባቸው ነገር ሰዎችን የሚገልጡ ሰዎች ማስፈራሮ ፈርተው የነሱን ዛቻ ፈርተው ትምርታቸውን እንደሚያወርዱ እንደሚሰርዙ ማሰባቸው ነው። ይሄ ማህይምነት ነው፣ አለማወቅ። ከቪዲዮ መታየት በኋላ ኃይሉ ዮሐንስ ምላሽ ሰጥቶ ነበር ስለ አፖሎጂቲክስ። ዘጋቢ ፊልሙን ተከትሎ ነው ይህንን ያደረገው። ያን ሰዓት ከሩብ ምላሽ ነው ተላከልኝና አየሁት። 25 ደቂቃውን ያህል በአማርኛ ቃላት ላይ ሲሳፈጥ ቆየ። የቄስ የመነኮሳት የደብተራዎች የገዳም ቋንቋ ምናምን ይያለ አፌ ዘቀለደ ህጸት ስሁት አቃቤ ምካቴ ይያሉ ሊቃውንት ሊመስሉ ይሞክራሉ ይያለ ተላጠ። በቀሩት 50 ደቂቃዎች ውስጥ 15ቱን እንደው በግምት 15 ያህሉን ስለ አፖሎጂቲክስ ሊል የፈለገውን ብሎ ጨረሰ። የቀረው ክለሳ ነው። ያንኑ እየደገመ ነው የተናገረው። ራሱ ትርጉም አፖሎጂስት የሚል የሚመረጠው ከአምስቱ ቢሮዎች ነው ብሏል፣ በተለይ ከሶስቱ ቢሮዎች። ይሄ ትልቅ ስህተት ነው። ሶስቱ የተባሉት ሐዋርያ፣ አስተማሪና መጋቢ ማለት ነው። ይህን ከተቀበልን የእነሱ እስረኛ ልንሆን ነው ማለት ነው። ሐሰተኞችን ሐሰተኞች ላንል ነው ማለት ነው። በዚህ እርከን ውስጥ እስከምንደርስ ድረስ እመለስበታለሁ። ስለዚህ ኃይሉ ዮሐንስ ለዘጋቢ ፊልሙ ሲናገር ያንን ፊልም ከሚያወጡ እኛ ገንዘብ አዋተን እንሰጣቸው ነበር እኮ ብሏል። አያችሁ፣ እነዚህ ሰዎች የሚያደርጉትን ነገር ሁሉ የሚደረግባቸውንም ነገር ሁሉ የሚለኩት በገንዘብ ሜትር ነው። እንዴት ብልሹ አመለካከት ነው! የበከተ አመለካከት፣ የበልአማውያን የአስቆሮታውያን አመለካከት። ገንዘብ እንደ ይሁዳ ጌታቸውን እንኳን ከመሸጥ ወደ ኋላ የማይሉ እንደ በልዓም በገንዘብ ቃል የሚያወጡ ቃላተኞች ሰዎች ናቸው። እነዚህ ልጆች ግን ለገንዘብ አልሰሩም። ኃይሉ ዮሐንስ፣ ከተበላሸ ግምትህ ታቀብ። ወደፊትም ለገንዘብ እንዳይሰሩ እግዚአብሔር ይጠብቃቸው እነዚህን ልጆች። ይህንን የአሁኑን ዘጋቢ ፊልም ግን ለገንዘብ አልሰሩም። ይህንን እርግጠኛ ሆኜ እናገራለሁ። ገንዘብ አዋተን እንሰጣቸው ነበር። ለአንተ ገንዘብ አዋተ ከሰጠሃቸው ዝም እንዲሉ ነው አይደል?
ገንዘብ አዋጥ የምትሰጣችሁ ወይም ገንዘብ አዋጣችሁ የምትሰጣችሁ አትንኩነ እንኑር ከስተታችን ጋር ከማሳታችን ጋር እያልክ እንዳይነኳችሁ በገንዘብ ልትገዙ ልትደልሉ ጉቦ አይደል አይደል ጩኸቱ ደግሞ ስራው ላይ ጉዳዩ ላይ ትምህርቶቹ ወይም ስተቶቹ ላይ ቢሆን ጥሩ ነበር እዚያ ላይ ሳይሆን ሰዎቹ ላይ ነው ያተኮረው በዛ ቪዲዮ ለምሳሌ ስለኔ ሲናገር ያንን እዛ ቬጋስ የሚኖረውን ሰው ይሄ አንተ ስራ አይደለም ስራ ፈልግ በሉት ብሎ ነበር የመጨረሻዋ መጨረሻ ላይ የመጨረሻዋ 50 ሰከንድ ላይ እኔን በተመለከተም ተናግሯል የመጨረሻ መስደባ ከአንድ ደቂቃ የማትሞላ 40 ምናምን ሰከንድ ላይ ሲቀራት ስለኔ ተናግሯል እኔን በተመለከተ አንተ መካቴ ክርስትና የሌለ ሰው ነህ ስራ ፈልግ ብላችሁ ነገሩልኝ እዛ ቬጋስ ያሉትን ሰው ያለውን ሰው ብሏል ደርሶኛል ኃይሉሻ ከሌሎች ሳይሆን ከፈረሱ አፍ ነው የሰማሁት ሙሉ ጊዜ ለዚህ አይነት አገልግሎት መስጠት አያስፈልግም ይያልቁ አይደለም ቢቻል ያስፈልጋል እኔ ግን ከድሮም ጀምሮ ድንኳን እየሰፋው የምኖር አገልጋይ ነኝ የምታውቀኝ አይመስለኝም ስለዚህ ወቀኝ አይብዣ እንስማው ያለውን እስኪ 40 ምናምን ሰከንድ ናት ስለዚህ እዚህ ቬጋስ ያለው ወንድም አለ ለባካችሁ ነገሮች መከሩት መካሪ ካለው የሰን ማጥፋት ሚኒስትሪ የለም ብላችሁ ነገር ያውን ቬጋስ ያለው በጣም ደሞ አንጋግሩ ፓሽኔት እነዚህ ሰይጣን ልጆች ናቸው ድንቀን አፖሎጂስት ነገር እየሰማ ከሆነ እባክህ ልንገርህ የኔ ወንድም ህጻጽ ውስጥ ነው ያለው ቅቡልነት ስለሌለ መካቴ እምነት ላንተ አይጠቅምም እና ተመለስ ጥሪ ስለሌለ ሰው ወንጌል ሰባኪ መሆን አትችልም ስለዚህ እባክህን ስራ ፈልግ ኃይሉ እኔ አውደልዳይ አለመሆኔን አያውቅም ጌታ በሰጠኝ ጉልበት ሰርቼ የምኖር ሰው መሆኔን አያውቅም ሰርቶ መኖርም እኮ ጸጋ ነው እሱም እንደሚሰራ አላውቅም እኔ ሰራተኛ ነኝ ስራ እየሰራሁ የማገለግል ድንኳን ሰፊ አገልጋይ ነኝ የቤተ ክርስቲያን መጋቢ ሆኜ ባገለገልኩባቸው አመታት የተለያዩ ስራዎች እየሰራው በመጋቢነት አገልግያለሁ አገለግል ነበር የመጽሐፍ ቅዱስ መዝገበ ቃላቱን ስሰራ አሁን ያለቀውና ለትምህርት እየተዘጋጀ ያለው ጥቂት ወገኖች ለጥቂት አመታት ከደገፉን ውጪ እየሰራው እጽፍ ነበር አሁንም ስራ እየሰራው የማገለግል ሰው ነኝ አሁንም እሰራለሁ ስራዬም አውቶቡስ መንዳትና ኡበር መንዳት ነው ስራ ፈልግ የምባል ሰው አይደለሁም ስለ ኃይሉ ስራ አላውቅም አውደልዳይ ይሁን ወይም ሰራተኛ አላውቅም አውደልዳይ ከሆነ የምመክረው ማውደልደል አቁሞ እንዲያነብና እንዲሰራ ነው ያሰት ትምህርቱን እንዲያቆም ነው ሲስት ደግሞ አትንኩኝ ማለትን እንዲያቆም ነው የመካቴ ስራ ሲሰራ በርሱ ላይ ዓለም ሁሉ ተባብሮ የተነሳ እንዳይመስለው ነው እርሱ እኮ የነከነት ኮፕላንድ ከመዝሙር መሆኑን ራሱ በኩራት የመሰከረ ሐሰተኛ አስተማሪ እና ከሐሰተኛ አስተማሪዎች አንዱ ነው ሌላ አይደለም ዓለም በሙሉ በሱ ላይ የምትተባበርበት እና የምታድምበት ስራ ፈት አይደለችም ዓለም ብዙ ስራ አላት እርሱ ከ8 ቢሊዮን ነዋሪዎቿ አንዱ ብቻ ነው ተንፈስ በል በሉት ዮናታን አክሊሉም የቃለ ህይወት አይደለም የቃለ እምነት የword of faith ስተቶችና የውሸት ትንቢቶች አስተላላፊ አነቃቂ ተናጋሪ ነው ዮናታን እና አሳየኝ ለገሰን እና አለማየሁ አየለን የመሰሉ ክርስቲያን ወንድሞችን ሰውታን ትምርቶቹን ፈልፍለውና ፈትሸው ሊያሳዩንና ለራሱም ሊያሳዩት የሞከሩ ወገኖችን አመልካች ጥቆማ ሊያጤን አልፈልገም እንጂ ለመመለስ ጊዜ ነበረው እነዚህ ወንድሞች ስላስተመረውን የተናገሩት እንጂ ስለገመናው አይደለም ዮናታን በእነዚህ የተገለጡ ስተቶቹ ላይ ምንም የመመለስ ምላሽ አልሰጠም ምንም የመመለስ አዝማሚያ አላሳየም እንደው ባይጠመዘዝም እንኳን ፍሬቻ ማብራት ነበረበት አላበራ
راسو ادلوچون فترو براسو تنساستوت مملس بيچلم انكو على درجة باندوم قداي نسها الگبا اهون يباس بلو اتناگرون مالتون چمرا اندزي هلا نگر من ناگر يميچلوت سلطاني الله چو بچاناچو من ناگر يميچلوت ينن انا يانن ياموالو ناچو مالتنا مسفرت ماوتات ملك ماوتات جمرا ሁለቱም ኃይሉም ዮናታንም በመካቴ ክርስትና አገልግሎት ላይ በተሰማሩ ሰዎች ተገልጠዋል። የስተት አስተምሮቻቸውም ተገልጠዋል። ሁለቱም ግን ተመሳሳይ ቋንቋ በመጠቀም በተነገሩት ጉዳዮቻቸው ላይ ሳይሆን በተናጋሪዎቹ ላይ ቁጣቸውን ሰንዝረዋል። ማህበራዊ ሚዲያ ስለሆነ ታቀሙ እንጂ ምናልባት ሌላ መድረክ ቢሆን ዛቻና ከዚያም ያለፈ ሊያደርጉ ይችሉ እንደነበር መገመት ይቻላል። كنت تتناشش بمكروس ايهونم مزراتو ميناك حساب يلم ميناك حساب يلم كن كبت امنت بلا كتنسى انه اهو قدايو سواء اللون ريفليكشن سواء اللون حساب بينغر يميورور بهنم دينغاي كوسد اندغنا اقم ارغ ماستكاكله لملكام متقبي انت قداي انت قداي كن سكريبتشر على ارغ لك اند اند اوفيس لك اند اند ياغلغلوت منجد ناقطاچا አስከዶሉ በለካልከ ቅበተምነት የመጋቢው ስራ የቤተ ክርስቲያን መንፈሳዊ ስልጣን ያላቸው ሰው ስራ ነው ይሄ። ሁለተኛ ቀደም በትንሹ ተናግሬያለሁ መካቴ ክርስትና የአምስቱ ቢሮዎች ብቻ በተለይ ከነዚህ የሚመረጡት የሶስቱ ብቻ ስራ ነው ብሎ ነበር። አፖሎጂቲክስ ከአምስቱ ቢሮዎች በተለይ ከሶስቱ የሚመረጡ ሰዎች ብቻ ኃላፊነት ሳይሆን የክርስቲያኖች ሁሉ ኃላፊነት ነው። ያ አባባሉ ትልቅ ስተት ነው ያልኩት ለዚህ ነው። የጥቂቶች ብቻ ሳይሆን የሁላችንም ስለሆነ። ሶስተኛና የመጨረሻው በሁለተኛው ውስጥ የተከስኩት ሐሳብ ነው። ይሄ የሁላችንም ኃላፊነት ነው የሚለው ነጥብ ነው። በነገራችን ላይ ኃይሉ ዮሐንስ ስለዚህ ነገር በሙሉ 1 ሰዓት ከሩብ ወስዶ ሲናገር ስለ አፖሎጂቲክስ እንዲያውስ ሞች እየጠራ ከመጽሐፍ ቅዱስ ገሊማ አፖሎጂስት ነበር ዮሐንስ ጳውሎስ አለንጂ አንድ ጥቅስ አልተከሰም። አንድም ጥቅስ ግን የአፖሎጂቲክስ የሚለው ቃል የተወሰደበትን በአዲስ ኪዳን ውስጥ የተቀመጠባቸው ቦታዎች አሉ። ከዚያ ውስጥ አንዱን ልትከስ የሁላችንም ኃላፊነት እንደሆነ የሚያሳይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ኃይሉም ዮናታንም እነሱን ለመናገር በመጀመሪያ ተናጋሪዎቹ ማሟላት ያለባቸው ነገሮች ብሎ መልእክት ያስቀመጡ በየቦታው የተጋበዙ ተናጋሪ መሆን ትምርቶችን ጀምሮ መጨረስ መቻል ማስተማር መቻል ማለቱ ይመስላል። ኃይሉም ከባለ አምስቱ ቢሮዎች አንዱ መሆን መንጋ ያለው መጋቢ መሆን አሉ። አንድ ሰው ታዋቂ ተጋባዥ ሆኖ መድረክ ላይ ሲቆም ወይም የቤተክርስቲያን መጋቢ ሲሆን ድረስ መካቴ ክርስትና አካባቢ ድርሽ ማለት የለበትም ማለት ነው። ክርስቲያን መሆን ብቻውን ስተትን ለማሳየት በቂ አይደለም። ሁለቱም ስተቶቻቸው ሲነኩ ነቂዎቹ ላይ ማንባረቃቸው የማንነታቸው ገላጭ። ማን ይመከት በእውነት መካቴ ክርስትና ለመስራት አንድ ሰው ባለማዕረግ መሆን ይተበቅበታል? አይተበቅበትም። መጽሐፍ ቅዱሳዊ ትምህርት ሲጣመምና ሲበከል መናገር ያለባቸው ክርስቲያኖች ሁሉ ናቸው። ይህ አፖሎጂቲክስ የሚለው የግሪክ ቃል የወጣበት አፖሎጂያ የሚለው ቃል በአዲስ ኪዳን ውስጥ ከ15 ጊዜያት በላይ የተጻፈ ቃል ነው። አንዱን ብቻ እንመልከት። አንዱን ብቻ አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 እንዲህ ይላል፣ ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱ። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን ይላል አንደኛ ጴጥሮስ 3:15። እዚህ አፖሎጂያ የተባለው ቃል መልስ መስጠት የሚለው ቃል ነው። በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ መልስ መስጠት የሚለው ቃል ነው አፖሎጂያ። መካቴ ክርስትና መልስ መስጠት ነው፣ መመከት ነው፣
ملس مستت ملس يميلو بنيا سلالو تسفا سلا تسفا من النت سوچ تياكي سياكر بولن يمن ستاحشو من اللاشنو تياكيحشو وقتن يمفلق تياكي ليوني چلال يمكدادر تياكي ليوني چلال ويم يتكاتم ليوني چلال يماتكات تياكيم ليوني چلال بنيا وست بنيا زند تسفا عمل يا تسفا يا بنيا وست يا اللو تسفا بنيا زند يا اللو تسفا تسفا بيسوچن تسفا يلشوچن اندي تيكو يادرگاچوال سي تيكون ملس مستت مچال አለبن تياكياچو يوقتم يهون يتگداروتم يهون يتقاتم يهون ملس مستت مچال አለبن سلازي تكس سلانديا بيتروس 3:15 سالابرارا بزو سالابرارا اراط نطبوچن اني يمجمريو اودو نو اودو سدت نو ክፍሉ ስለ ስደት ነው የሚናገረው ጠቅላላው አንደኛ ጴጥሮስ መጽሐፍ ዋና ሐሳብ በመከራ ውስጥ ያለፉ ላሉ ክርስቲያኖች ማበረታቻና መጽኛ የተጻፈ መልእክት ነው ይህ ጥቅስ እና ይህ የመካቴ ቃል የተጻፈው በእነዚህ መከራን መቀበል ሐሳብ ውስጥ ለነዚህ ሰዎች ነው በዚህ ውስጥ ያለፉ ላሉ ሰዎች ነው ይህ ጥቅስ የተጻፈው መከራን የሚቀበሉ ክርስቲያኖች የበቀል ምላሽ በመስጠት ሳይሆን ባለ መስጠት እና ጌታን ክርስቶስን በልባቸው በመቀደስ መከራን ሲቀበሉ ወይም ሲያስተናግዱ ጥያቄ ፈጠረ ለዚያ ጥያቄ መልስ ይሰጣል የመጀመሪያው ነጥብ ይህ ነው አውዱ ሁለተኛው ነጥብ ዝግጁነት ነው ለጥያቄዎች ለመመለስ የተዘጋጁ መሆን ያሻል መልስ ለመስጠት ዘወትር የተዘጋጃችሁ ሆኑ ነው የሚለው ስደተኞች መሆናችሁን አንርሳ ጥያቄው መቼም ከየትም ከማንም ሊመጣ ይችላል በሚመጣበት ጊዜ ለመመለስ ቀድሞውኑ መልስ መታወቅ አለበት ፍለጋ መዋተትና መባተል አያስፈልግም መልሱን ወዲያው መስጠት ያስፈልጋል ያለ ጥርጥር ያለ ፍርሃት ያለ መንተባተብ በእርግጠኝነት በልበ ሙሉነት መልስ መስጠት ያስፈልጋል ዝግጁ ለመሆን ደግሞ ቀድሞ ነገሩን ማለትም የተስፋውን ምክንያት ምንነት ማወቅ አለብን ሁለተኛው ነጥብ ዝግጁነት ነው ሶስተኛው ነጥብ መልሳችን ምን መምሰል እንዳለበት ብቻ ሳይሆን እኛም ምን መምሰል እንዳለብን ወይም እንዴት መመላለስ እንዳለብን ነው መልስ ለመስጠት ዘወትር የተዘጋጃችሁ ሆኖ ካለ በኋላ ነገር ግን በየዋህነትና በፍርሃት ይሁን ተብለናል የዋህነትና ፍርሃት ከመካቴ ክርስትና ተነጥሎ ሳይሆን ተቆራኝቶ ነው ሁሌም መታየት ያለበት በመካቴ ክርስትና ተግባር ስንሰማራ ለመመለስ ዝግጁ ብቻ ሳንሆን እግዚአብሔርን መፍራትና ትህትና ለሰዎችም የዋሃን መሆን ከኛ ጋር ሊጣበቁ የግድ ነው አንዳንዴ የመካቴ ክርስትና አገልጋዮች እብሪተኛ ትዕቢተኛ ጥጋበኞች የተወጠሩ የሚነቁ የሚሳደቡ መስሎ ሊታዩ ይችላሉ ወነትን መናገር አንዳንዴ ስድብም ሊመስል ይችላል ሌባን ደፍሮ ሌባ ማለት ስድብ ሊመስል ይችላል በሌላ በኩል ደግሞ ተተና መቅለስ ለስማጎምብስ ሊመስልም ይችላል ሁለቱም ስህተት ነው ተተና እና የዋህነት የልብ ጉዳይ ናቸው ጌታ እኔ የዋህ በልቤም ትሁት ነኝ ሲል ተክለስላሽና አይናፋር ነኝ ማለቱ አይደለም ሚዛንን እንወቅ የሶስተኛው ነጥብ ነው አራተኛውና የመጨረሻው ነጥብ ይህ ተግባር የጥቂት ምርጦች ወይም ለይቃን ሳይሆን የክርስቲያኖች ሁሉ ተግባር መሆኑን ማወቅ አለብን የማን ተግባር ነው ማለት ክርስቲና የክርስቲያኖች ሁሉ ተግባር ነው ጴጥሮስ ይህንን እንዲያደርጉ ነው የጻፈው ደግሞ ለተወሰኑ አገልጋዮች ወይም ቤተክርስቲያን መሪዎች ወይም መጋቢዎች ሳይሆን ለመጋቢዎችም ለሽማግሌዎችም የሚናገረው ነገር እዚሁ መልእክት ውስጥ አለው ግን ሳይሆን ካንዲያ ጴጥሮስ ምዕራፍ 1 ከ1 እስከ 2 እንደምንረዳው በጳንጦስና በገላትያ በቀጰዶቅያ በእስያ በቢታንያ ለተበተኑ መጻተኞች የተጻፈ መልእክት ነው ለክርስቲያኖች ሁሉ ነው ማለት ነው ይሄ ማሳ መካቴ ክርስትና በጸጋ ሊገለጥ በትምህርት በስልጠና በልምድ ሊዳብር ይችላል እንጂ ኃላፊነቱ የአማኞች ሁሉ ነው የአማኞች ሁሉ ስለተስፋቸው መልስ ለመስጠት
يجد مسافك دوست مرتبية قبته سنة مكاتي يتمارون مهون هاي تبقى باتشون كريستيانوش يامنوت امنتنا يجبتو التصفى تياجوشين لما ملسي هسجلاتشوه خاصتوشين لما قلت هسجلاتشوه تقاتوشين لما مكت هسجلاتشوه كريستنان لما مكت يتلقية مرتي مياسفل لجي مثلا كانورن تساستنا كريستنان ممكت ويمس لأمنتاتشن الناتسفاتشن من ناقر النامل سمستد يا أمانيوش هولو تقوارنا هلا في النتنا يا هولاتشن يتزقاج جاتشو هونو سيل تياكيو كيتم ماشيم لما تاسل ميشل ماشيم لما تاسل ميشل هولي سلم السنادات من ناقرونجي يهونه تقام قبتو سلم سلطان من ناقرون ايدلم ويم يهونه شومتنا سلطان سلم قبل من ناقرون ايدلم كريستنا سيتكا امنت باستنيو جسي ور يمنت قاشان نايك عالون سيفيزو يمايقوم كريستيان لينور ايجلم ايقبام اقولوكيا ويم ممكت لاك ممقابينتنا لاك متقاباجينت تناقارينت يدرسو تكيت ليك انسيهون يا امانيوش هلو تقبار نو سلزي أساجوج مانم كريستيان ستتاتشون لراساتشوم لليلوشم لياساي يشلا يهنوكو مانم كريستيان لغلتاتشو يشلا كروكنا كما براوي ميديا يمن سماتشوهم يسعفاتشوتن يمن نانبوهم يستتاتشون مرز يكأمسوتن يتقاتوت يتأتون يتقودوتن كوستاتشو يوتوم አሳምረው ሊገልጧችሁ ይችላሉ አቤል አቡና የዮናታንን አሰራር ስለሚያውቅ የሚናገሩን አለመስማት አንችልም ለእስራኤል ዳንሳ ይሰራ የነበረው ብላቱ አበበ ለሱራፌል ደምሴ ይሰራ የነበረው አስረስ አብርሃም ለዘላለም ፖዚ ይሰሩ የነበሩት እነ ወንዲ የባልቻና አማ ኢየሱስ አቻሜለ ሲሳይ ተሰማ ሌሎችን ስለአሳቾቹ የስህተት አሰራር ሲናገሩ እነዚህን አለመስማት አንችልም መስማት አለብን እነዚህ ሰዎች sultaan እስኪ ቀዳጁ ድረስ ታዋቂ እስኪ ሆኑ ድረስ እንጠብቅ ቢባልና ቢሆኑ እንኳን በዮናታን ሎጂክ መሰረት በእስራኤል ዳንሳ በዮናታን አክሊሉ በዘላለም ጌታቸው ላይ መናገር አይቻልም የነሱ መጋቢ አይደሉማ ስለዚህ እነዚህን አሳቾች ባህሉ ዮሐንስና ዮናታን አክሊሉ መልካ መሰረት ማንንም ስለተናግራቸዋል ወይም አስተምራቸዋል ማለት አይችልም ማለት ነው አይችልም ማለት ነው አይደለም ክርስቲያኖች ዓለማዊ ጋዜጠኞችም ያሰተኛ አስተማሪዎችን ሐሰተኛ ነቢያትንና ሐሰተኛ ሐዋርያትን ጎጂነት ሊያሳዩን ይችላሉ ሲያሳዩን አይኖቻችንንና ጆሮቻችንን መስጋት የለብንም እነዚህ ዓለማውያን ናቸው ዓለማዊ ጋዜጠኞች ናቸው ብለን ወደ ጎን መቅፋት አንችልም ጎጅነታቸውን ሲያሳዩን መዘጋት አንችልም በመራቡ ዓለም ኳስተኞችን ከክርስቲያኖቹ ቀድመው ያጋለጡት ዓለማውያን ዘጋቢዎች ናቸው እኛም ዘንድ እንዲህም እየተደረገ ነው እንኳን ክርስቲያኖች ዓለማውያንንም መስማት አስጠንቃቂ ነው በቅርብ ቢቢሲ ስለ ቲቪ ጃሹዋ ሲገልጥ እንዴት ቢቢሲን ትሰማላችሁ ያሉ ብዙ ነበሩ ለነገሩ ቀድሞ ቲቪ ጃሹዋን ክርስቲያኖቹ ሲያጋልጡት ማን ሰማቸው ታዲያ ማን ይመክት ማን ስህተትን ይግለጥ ማን ምክንያትን እና መልስን ይስጥ ማን ፊሽ ካይንፋ መልሱ ክርስቲያን ሁሉ ነው አንድ ሰሞን አቃቢዎችን ማን ያቀበለን የሚል አባባል የሚቀባበሉት ሆኖ ነበር እነዚህ ሰዎች ምን ይያሉ ነው እነዚህን ክርስቲናን የሚመክቱ አሳቾችን የሚቃወሙ አጭበርባሪዎችን የሚያጋልጡ ሰዎችን ማን ዝም ያሰኝልን ማን አፋቸውን ይስካልን ይያሉ እኮ ነው ልብን በል ክርስቲና በጥቃት ላይ በመደፈር ላይ ነው ከመቼውም ይበልጥ እነዚህ ደግሞ ለመከላከል ደፋቀና ያሉ ናቸው
ሰዎች እየተጨበረበሩ እየተበሉ ህክምና ያቆሙ ንብረታቸው እየተበዘበዘ እየሞቱ አካውንታቸው ኪሳቸው ቦርሳቸው መቀነታቸው ሳይቀር እየተራቆተ ነው እነዚህ ደግሞ የጮሁ ናቸው ሌቦቹን ሌቦች አጭበርባሪዎቹን አጭበርባሪ አሳቾቹን አሳች እያሉ ናቸው ታዲያ እነዚህን ማን ዝም ያሰኝልን ማን አፋቸውን ያዝልን ሲሉ ከሌቦቹ ሌብነት ይልቅ ሌባ መባላቸው ነው ያስቆጣቸው ማለት ነው አይደል ነው እኮ ካሳችነታቸው ካሳቾቹ አሳችነት ይልቅ አሳች እና ሐሰተኛ መባላቸው ነው ያጦፋቸው ማለት ነው አይደል ነው ይህ አስደንጋጭ ነገር ነው እርግጥ ነው መካቴ ክርስትና ላይ የሚሰሩ ሰዎች ቋንቋቸው ሻካራ ሊሆን ይችላል ሻካራ የሆኑ ሰዎችም አሉ ግን አሳቾቹ ከሚያስቱት ካሳቾቹ ማሳት ይልቅ የነዚህ ቋንቋ ሻካራነት ከበደ እነዚያ ዘለስላሳ ቃል እየተናገሩ ከሚላጩት ምላጮች ከሚያስቱት አሳቾች ከሚያጭበርብሩት አጭበርባሪዎች ይልቅ አጭበርባሪ መባላቸው አስደነገጠ ምንድነው መባል የነበረባቸው ቋንቋቸው ከርድዷልና ይለስልስ ነው ጥያቄው ማን እንዳይቆረቆር ማን እንዳይቆረብት ከሻካራ ቃልና ካሳችነት የቱ ይከብዳል ጌታም ሐዋርያቱም ክፎች ጨካኞች የፉኝት ልጆች የዲያብሎስ ልጆች አውሬዎች አራዊት ተኩላዎች በላተኞች ውሾች ግብዞች እሪያዎች ሐሰተኞች ከሃዲዎች አሳቾች እብዶች የአመንዝራ ትውልድ ጠማሞች ወዘተ ወዘተ አላሉ እነዚህ ከዚህ የተለየ ምን አሉ? ዛሬ ሲባል ምን አዲስ ነገር ሆነ? እነዚህ እኮ አሳቾችን ሐሰተኛ ነቢያትና ሐሰተኛ ሐዋርያትን ለመግለጥ የተጠቀሱ ቃላት ናቸው አሁን ይዘረዘርኳቸው። ዘንድሮማ አዳዲሶቹን ለመግለጥ ገና አዳዲስ ቃላት መጨመር አለበት እንጂ አትንኳቸው አትንኩን እውነት ዮናታን ለምን አትንኩን እንዳለ ይደንቃል 30 ሺህ ጫማ ላይ ወጥቻለሁ ወደ ቀበሌ አልወርድም ሶሻል ሚዲያ ላይ ለሚፍጨረጨሩት የተማሪ ቤታቸው ዳይሬክተር ነበርን ካለ ማን ወደ 30 ሺህ ጫማ ወጥቶ የሚነካው መስሎት ነው የፈራው ይገርማል ግን 30 ሺህ ጫማ ላይ ወጥቻለሁ ብሎ በሰማያዊ ስፍራ በተቀመጡት ላይ የሚላገድን ሰው ማየት ያስቃል ያሳዝናል ያስቆጣል ያናድዳል ከሁሉም በላይ ግን ያስቃል ዮኒ ትንሽ ከፍ ማለት አለበት የቦይንግ ያህል እንኳን ትንሽ ከፍ ማለት አለበት ከ30 ሺህ ጫማ ዮናታንን ያቀረበው ጥያቄ አክሊለ በዮናታን ቢሮ ተገኝቶ ስለሆነ ቃለ ምልልሱን ያደረገው ጠንካራ ጥያቄ መጠየቅ ስላልቻለ ነው በለስላሳ ጨርሶ ይሄደው ኢንተርቪው ላደርገው በራሱ ቢሮ ተገኝቻለሁ አብራችሁን ቆዩ መልካም ጊዜ በቢሮአቸው ተጋብዘው ቃለ ምልልስ ከተደረገ ንብረቱ የባለ ቢሮ ነውና ተጠያቂዎቹ ይፈልጉትን የማድረግ ወይም የተቀረጸውን ቪዲዮ የመከልከል መብት አላቸው ከዚያ በፊት አክሊል ለሌሎችን ጠይቆ አጠያይቆን ስላልወደዱለት የተቀረጸውን ቪዲዮ የከለከሉት አሉ እነሱ የሚፈልጉት የገጽታ ግንባታ ነውና ገጽታቸውን የሚያጎድፍ ነገር አይፈልጉም እንዲቀረጽም አይፈልጉም ከተቀረጸ እንዲተላለፍም አይፈልጉም ታዲያ ሐቀኛ ጋዜጠኛ ነኝ ማለትና ለአሳቾች የገጽታ ግንባታ መስራት ለክርስቲያን አገልጋይ አይመችም በእውነቱ እንዲህ ያለ የገጽታ ግንባታ ሰርቶ ገንዘብ ለማግኘት ሲባል አሳቾችንና የስተት ትምርቶችን አለስልሶ ከማቅረብ የሚገኘው ጊዜያዊ ጥቅም ይቀርሻል ያቀረቧቸው አክሊለሽ መልስና ካሳሁን ለማ በቤተ ክርስቲያን ላይ ፍትህ አልሰሩም እንደዚህ ያሉ ጠያቂዎች በተረበኛው ናስሩዲን መጽሐፍ ያነበብኩትን ኬላ ጠባቂዎች መሳይ ናቸው ናስሩዲን ይኖር የነበረው በቱርክ አገር ድንበር ላይ ነበርና
بيكانو بأهيوش تشيديه جانا دمبرون هقاوي ورقتون ياسايه بمالف إياشتا يمالسال يجدو واقع دمو كمانم يميقو ترسلونا كارتاس كفلوت بيه سامنتو بأهيوش يجانا يهنن يادرقى لوراتنا لآمتاتم يسرارا نقدون سينقد سيكوون قوية كبازو جيزي بوهالا جلاو لا ينبرا عندو تادراس قومو جنت إديك أنك أجرى قارت شتى همت ملص ومن يهل دوات أنه جال إلوال ناس ودينا بجوزو سلطة سلطةنا ليلا سرام مكير سلطة سبب تشاغرو ليزو سلام مايكل تشاغرو ود أجرو كجا دمبر بكل على فنا هنا تقول لنجر وداجي أنا شتى نبركوت شرايد اللام شتى نبركوت أيو تشون نبر بلو أسرره ألفو متل ليزو أجلم عندن غازيت إنيوش يهومي مسلاتشو سووش عند زياسنة فوتادر يوانجل إنيوش كيلا أسالة فيوش ناچو بغنزل كيلا يمي أسالة فو منوراتشو عند تتبقهونو يهي أسازنا لتنكون كفلقاتشو مجمرية تاوقو تقابزون ودى سلاسة شيش عما درشات بلو ياستمارناتشو نيانن بنياتكشالي وطاتشو لتتايونو يمتفلقوت يبيتا كريستيان مقابي ونوت كالونا بيتا كريستيان نكونا چوم ياچن بيتا كريستيان عقبونجي ليلاون لتنكو هاتشلو ما تنكون منامن يميلو سووش يبلت مننكات يبلت مفتش يبلت مننگر يالا باچو سووش ناچو أساچوش دقاقمو اتنكونا تدرسو بن اتتشو نتتتتسيلو فتشا مفراتاچون مننگراتشون كلا يمي فرا የኮንትሮባንድ ነጋዴና መታወቂያ ማሳየት የማይችል ሰው ነው። ህጋዊ ሰው ከላ አይፈራም ፍተሻ አይፈራም። በእውነቱ አንድ ሰው ስተቱ ሲነገረው ራሱን እንደ ታደለ እንደ ተባረከ ሰው መቁጠር ነበረበት። አትናገሩኝ እኮ አለመታደል ነው መበደል ነው ራስን በራስ መበደል ነው። ስለመጀመሪያ ወደ መጀመሪያ ወደ መነሻው ጥያቄ ልሂድ። የመጀመሪያ ጥያቄ ምንድነው? መካቴ ክርስትና ወይም አፖሎጂቲክስ አገልግሎት ያስፈልጋል የሚለው ጥያቄ ነው። ምን ጥያቄ አለ? ያስፈልጋል እንጂ ለነገሩ መቼስ ጠፍቶ ያውቃል። ይተግባር እኮ አዲስ አይደለም። ራሳቸውን በራሳቸው ለተከተቁ ሰዎች ነው አዲስ የሆነባቸው ያስደነገጣቸው እንጂ ከቤተ ክርስቲያን ውስጥ ከሐዋርያቱ ዘመን ጀምሮ እስከ ዛሬም ድረስ ጠፍቶ አያውቅም። ሁለተኛው ጥያቄ ታዲያ ማን ነው ማድረግ ያለበት የሚለው ነው። መካቴ ክርስቲያናን ማድረግ ያለባቸው ጥቂት መጋቢዎች ብቻ አይደሉም ለነገሩ ሙሉ በሙሉ የሉም ማለት ባይቻልም መጋቢዎቹ ሲያደርጉ አልታየም። ካደረጉ ደግሞ እንደ ዮናታን አባባል የሚያደርጉት እዛው የሚመግቡትን ቤተክርስቲያን እዛው ውስጥ ያሉትን አሳቾች ባሉት ብቻ ላይ ነው እንጂ ከነሱ ውጪ ወይም ካጥቢያቸው ውጪ ማንንም ሊያቀቡ ማንንም ሊናገሩ አይችሉ። ራሱ መጋቢው ከተሳሳተ ምእመኑ አይናገረው ማለት ነው። ሌላውን መጥቶ አይናገረው ሌላውን እንዲናገሩ ደግሞ sultaan በሱ ላይ እንዲኖረው ይገባል። የለውምና ሊናገረው የሚችል ሰው የለም ማለት ነው። በእውነቱና በቃሉ መሰረት መካቴ ክርስቲናን ማድረግ ያለበት ክርስቲያን ሁሉ ነው። ክርስቲያን ሁሉ አስመሩበት። ማንም ከማንም ሳይለይ ሁሉም ክርስቲያን ሐሰትን ሲያይ መንቃት አለበት። በቃሉ እውነት እውነትን ከሐሰት መለየት መቻል አለበት። መናፍስትን የመለየት ጸጋ ያላቸው ሰዎች በተለይ በዚህ አገልግሎት ተግተው መሳተፍ አለባቸው። ሁላችንም ክርስትና ሲጠቃ ዘብ መቆም አለብን። አትንኩን የሚሉ ሰዎችን በተለይ መንቃት አለብን። ፈልገን መንቃት አለብን። አቁመን መፈተሽ አለብን። መካቴ ክርስትና ያስፈልጋል። አድራጊዎቹም ስህተትን የምናስተውል ሁላችንም ነን። እግዚአብሔር በዚህ አገልግሎት የምንተጋ የምንሳተፍ እንድንሆን ጸጋውን ያብዛል ለሁላችንም አሜን።